በዚሁ ቀበሌ ደፈርጄ 07 ቀበሌ ማልጌ ስላሴ ከመትባል ቦታ በ1975 መጋቢት 29 ቀን ተወለድኩ ሚሉኝናት አባቶች ማለት ነው። እኔ ወላጄ አቶ ይመርፈንቴ ይባላል። የዚሁ ቀበሌም ሊቀመንበር ነበር። የዚሁ ቀበሌ ሊቀመንበር ነው። መንገድ ሁሉ ሲያሰራ የኖረ አኩሬ የሆነ ነው አቶ ይመርፈንቴ የሚባል ነው አባቴ ማለት ነው። እናቴ ያው አሁን መንኩሳን ሄሞተች ማይ ወርቄ አበጀ ትባላለች። ከሞተች ትናንት ጥቅምት አመቷን ያለፈው ጥቅምት 1927 ቀን እሷ አባታችን 1997 ነው የሞተው የካቲት 16 ቀን። ከዚያና ስቻኔ ከልጅነቴ እናት አባቶች ፍየል ረኝነት የሚባል አላውቅም ነኝ። በህፃነቴ በ8 አመቴ ነው ትምህርት የጀመርኩት። ከዚያን በኋላ በደብረ ወቄጣ በገረገራ በደብረ ሃይማኖት ቅዱስ ዮሪስ ገረገራ በድብቆ በወንተላ ባንጀብ ቅዱስ ሚካኤል እና በርዋ ሚካኤል የሚባል መጀመሪያ በስማም ያልኩባት አባ ንጋቱ ዳኛው ይባላሉ። ከድንጋ ላይ ሆያ ያፈለቁ እኔን ሀሁ ብለው ያስጀመሩኝ አባት እሳቸው ናቸው። ከዚያን በኋላ ለዲቁና ማይረግ ደረስኩ ያገለገልኩ። እዚያን በኋላ እግዚአብሔር ተመሰገነ ይሁን ዲቁና ማይረግም የተቀበልኩት ግሸን ደብረ ከርቤ ነው በ1990 ማለት ነው። እዚያን በኋላ የቅስና ማይረግም 2008 ከዚያው ግሸን ደብረ ከርቤ ነው የተቀበልኩት። ከቅዱሳን ቦታ ነው ቅስናይም ዲቁናይም የተቀበልኩትና አን በኋላ እግዚአብሔር ተመሰገነ ይሁን ከ1998 አንስቼ ነው ወባስ ሆንኩ። እስከ 2005 ግንቦት 29 ቀን ደግሞ አስተዳዳሪ የቀበሌው አስተዳዳሪ ሆኜ በሰበካ ጉባኤነትም 1994 አንስቼ ሰበካ ጉባኤነት አንድ አመት ሳልሆን በማልጌ ስላሴ 15 አመት አገልግያለሁ። እዚህም ደብር ላይ አሁን ወደ ነገ ሐምሌ ጊዮርጊስ 4 አመት እያስቆጠርኩ ነው ማለት ነው። ከዚያም ያው እኔ እዚህ ከዘመናዊም ገብቼ 10 ወደ 11 ካርድ ያለፍኩበት አለ በዘመናዊ ማለት ነው። ምክንያቱም ካልተቀላቀለበት ስለሚያስቸግር ማለት ነው። እና በደፈርጄ ትምህርት ቤት ከአንደኛ እስከ ስምንተኛ ተምሬ ያለው ከዚያን በኋላ በኢትዮጵያስ እዚህ ስራው ጋር አልመቸኝ ሲል በራሴ በክፍያ እየከፈልኩ 9ን 10ን ጨርሼ 11 አልፌ ያለው። አሁንም ጥሩ ውጤት መጥቶልኝ ነበር። የሆነታ አባት ሞቱን ይሄም ልጅ ያሳዳጅ ሆንኩ አገር መሪ ሆንኩ ዝም ብዬ ቁጭ አልኩት እንጂ 11ኛ ክፍል ገብቼ መማር ይችል ነበር። ክርስቲያን 2003 ነው የተጀመረው። ወዲያው ተጀምሮ ትንሽ መገልገያ እቃ ቤት እዚህ ከሽንጣችን እናያተን እሷን ሰርተን ሰኔ 5 ቀን አስገብተን እየተገለገልን ተቀመጥነ። አመት እንደ ተቀመጥነ 2005 ላይ አይ እንግዲህ ታላቅ ቤተክርስቲያን መስራት አለብን በሚል ያው ከአዲስ አበባ ማዳንድ ሰዎችም አባ ሞገስ አለሙ የሚባሉ አባቶች አሉ እነሱም አብረው በቃ እንግዲህ እንጀምረው በሚል በድፍረት ምንም ብር ሳይያዝ 2005 ተጀመረ። 2005 2006 2007 2009 2010 ተሰርቶ 2011 ጥር 19 ቀን ያው ከዚህ ለወርዳ ቤተ ክህነት ተጽፎ ወርዳ ቤተ ክህነት ለብፁዓን አባቶች የደብረ ማይረግ ማግኘት አለበት ከ300 በላይ ህዝብ ስላለው ይጋብዘዋን በሚል ተጽፎ ብፁዓን አባቶች መካነ ሰማይት ደፈርጌ ቅዱስ ጊዮርጊስ ተብሎ እንዲሰየም ተደርጎ የማይረግ ስም ተሰጥቶት አስተዳዳሪ ተሰይሞ እኔም ራሴን አስተዳዳሪ ያው ህዝቡ ይሁንልን በሚል ያው እስላም ክርስቲያኑን ድንጋይ አስረቅም ያሰራውት ቤተክርስቲያንም ስለሆነ በዚህ በቦታው መስጠት እስከ ፍርድ ቤት ተከስቼበታለሁና መላከ ገነት ክፍሌመር ተብዬ በብፁዓን አባቶች በአባታችን በአቡነ ቄርሎስ ተሰይመን የመምህራኖችንም ጭምር አንድ የዝማሬ መዋሥዕትና ቅዳሴ መምህር አሉ አባት፣ አንድ ደግሞ የቅዳሴ መምህር አባት አሉ። ዚያን በኋላ ደግሞ አንድ አባት ህንፃ ኮሚቴ ሆነው ያሰሩ መጋቢ ጌታው እንዳምጤ ተብለው ተሰይመው ብፁዓን አባቶች ባሉበት ጥር 19 ቀን 2011 ዓ ም ተባርኮ ለአገልግሎት ውሏል ማለት ነው።
እንግዲህ የቤተክርስቲያን 2003 ሲተከል ደረሲና ቅድስት ማርያም ተባላለ የህዝብ የሚገለገለው በዚያ ስር ነበር። ከዚያም አብሮ በደፈርጅ ማርያም ሲኖር እነይ መምራኖች እና አባቶች እዚያ ማገልጋይ ነበሩ። አሁን ግን በቅርብ መገልገል አለብን ከርቀት አንጽ የተነሳ ተብሎ አባቶች ብፁዓና አባቶች ተመልክተው ፈቅደው 2003 ተተከለ። እዚው ደብር ስለሆኑ የሚቀርባቸውና ቤታቸው እዚህ ስለሆነ ወደዚህ መተው ነው እንጂ የፊት ነባር ናቸው። አው ርሰ ደብር አወቀተካ ይባላሉ። የዝማሬ መዋሲት መምር ናቸው የቅዳሴ መምር ናቸው። ያው ተማሪ ከ30 ከ40 ተማሪ በላይ ነው ያላቸው። በደንብ ወንበር ተክለው የሚያስተምሩ አብነት ትምርት አሉ። ሁለተኛው ሊቀ ተጓን ሞላ መኮንን ይባላሉ። እሳቸውም የቅዳሴ መምር ናቸው። ሰላልኩላ እንደዚሁ ከ50 ከ60 በላይ ተማሪ ያላቸው ሁለቱም መምራኖች አሉን ማለት ነው። ከዚያን በተጨማሪ ቃቤቱም እንደዚሁ ያስተምራሉ። እና በሶስት መምራን ነው እንግዲህ ትምርት ያብነት ትምርት እየተሰጠ ያለው ማለት ነው። አንጀ ሚካኤል እኔ ባይኔ ህጃላየውትም እሱ እንደዚሁ ልክ እንደኛ ያው እነሱ ተቀላላ ቦታ አርግና ቤት አድርገውት ነው እናስላደሩበት። እሱ የጉዳት የደረሰው ደፈር የመካነ ሰማያት ቅዱስ ጊዮርጊስ ቤተክርስቲያን ላይ ነው። ይሄ ቤተክርስቲያን መጥቶ መጀመሪያ ተከለለበት ያቹ መስከረም 30 ቅድም ኮኔኒየር ነው መጥቶ እንደምሽግ አርጎ እንትን ያለበት ካን በኋላ እሱ ያጓጋ ቅዱስ ጊዮርጊስ ራስ ነው ፈርዶ አጋልጦታን በዲሽካ ነው 54ኛ ክፍለ ጦር የተመጣ። ከዚያን በኋላ ይህ ቤተክርስቲያን ከውዶናን ይህ ቤተክርስቲያን በቃ ሸንተን ውሎናን እያሉ ሲሉ ቁጭ ብለው ካምድ ወርቁ ስር ላይ ሆነው የኛ ሰራዊት መጣው ለማስባል ማለት ነው። እንግዲህ ሽቅብ የሄደ ጥይት ሽቅብ ነው የሚነርለው ቆርቆሮውን የሚለመጥሰው ማለት ነው። ከወር ላይ የመጣ ጥይት ደግሞ ዘዝቆ ነው የሚለመጥሰው። ይሄ ቤተክርስቲያን ሲታይ ሽቅቦ ነው ቆርቆሮው እንትን ያለው እና ከስሩ ሆነው እንዲህ አድርገው በቃ በሙሉ መጣው ተሄዱ። ወደ ሁለት በር መስታወቱ እንዳለ ስብርብር አድርገው እንደገና አምድ ወርቁን በጥይት ያምድ ወርቁን በር ማለት ነው ወርቅ የሆነ በር አባ ሞገስ የሚባሉ ክቡር አባት ናቸው አምጥተው እንግዲህ ቤተክርስቲያን በሳቸው ተራዳይነት ነው እዚህ ቤተክርስቲያን የተሰራውና ያንን ሁሉ መተውታል። አዲስ ሰርተን ገና ፍቅሩስ ሳይአልቅ ሳንገባበት ቃቤቱ እንዳለውን ቁጭ ብለው እንዳለውን ጥሎት ሄዱ ቃቤታችን ማለት ነው። ስለዚህ ይሄ ባይንም መታየት የሚችል ነው። ሲመጡ ቤተክርስቲያን ላይ እኛ 54ኛ ክፍለ ጦር እዚሁ ስለነበሩ እነሱ ጋር ነው ታጣቂው ተሰባርቆ ምሽግ ይዞ ያለው የግል ባለመሳሪያው ግን ከቤተክርስቲያን ሄደው የገደሉት መነኩሴ ሳይቀር ሽማግሌ ሳይቀር ገለዋል። መካነ ሰማያት ደፈርጀ ቅዱስ ጊዮርጊስ ቤተክርስቲያን ማለት ነው። እሱና ደፈርጀ ደብረሲና ደፈርጀ ቅድስት ማርያም እንደዚሁ የደከመች መነኩሴን ቆርባ ስትወጣ አፏ እንዳፈነች ለምንድነው አፍሽን ያፈንሽው በሚል ማለት ነው ደካማን ሳይቀር ሴትን ሳይቀር ነው የገደሉት። ከዚህም ሁለት ሴት ማለት ነው እዚያ አሁን ማርያም የገደሉት። ከዚህም ደግሞ ሽማግሌ ሰው የ76 ዓመት ሽማግሌ ሰው ነው አንዱ ማለት ነው። አንዱን ለመጥቀስ ያክል ነው እንጂ ያገኙትን ወጣት ሁሉ ትጥቅ ያለ የሌለ የለም ዝም ብሎ መቱን አሉት። በመሀል ጌ ስላሴ ጎራ ላይ እንደዚሁ የኔም ትንሽ ወንድም ሳይቀር እዚያ ውጊያው ላይ አብሮ ስለነበር መተውታን ሙቷል። ብርሃን ይመር ይባላል ትንሽ ወንድሜ ነው። ስለዚህ እኔ ራሴ ወንድሜን አፈር ማላለበስኩት ያው ማንኛውም ህዝብ ያውቃን አልሰማሁም። እዚሁ ከጦር ነው ያለሁት። ያንን ያው እዚሁ ከአካባቢ ያለ አካባቢ አስቶ ቀብሯን። እዚህም ብዙዎች ሰዎች ወደ 6 ሰዎች የሞቱት በአብዛኛው ደፈርጀ ቅዱስ ጊዮርጊስ ላይ ነው። ምርጥ ምርጥ ወጣቶችም ጭምር እና ለሊ በየነ ይባላሉ ሽማግሌዎቹ የ76 ዓመት ሽማግሌ እነ ጊዜው ኃይሉ ይባላሉ ወጣቶቹ እነ መለስ አሰፋ ምንሻ እዚህ ለስለላ መጣው እነሱ ምንሾቹንም ጭምር እነ ባይሌ ወዳይ ከሰንበቴ ከሚጠጡበት ምንጹህ ገምን ምን አሁን ንጹህ ገበሬ ያን ነው ካምንሻ ነው ብልጽግና አመራር ነው ምናምን ይላል ውሸታቸው ነው። ከሰንበቴ ከሚጠጣበት ነው ከእምነት ቦታ ገብተው እንደዚህ አድርገው ይገደሉት ማለት ነው። እንደገና ደግሞ ቆስለኛ አሁን የሽመኮንን የምትባል ባልቴት የካህን ሚስት ናት። አባዋ እንግዲህ ሊቀጠበት ማኝ ይባላሉ። በ80 አመታቸው ነው የሞቱት። የዚያ ሰውዬ ሚስት ሳትቀር በጥይት ተመታ። አሁን ዛሬ ቆስለኛ ሆና ያው በባህር ዳር ሆስፒታል ነው የምትገኙት ሴትዮ ማለት ነው።
ስለዚህ ጀሮ የማይሰማው ሁሉ ገለዋል ብራን ፋንታይ የሚባል ጀሮ የማይሰማ ወርቄባዩም ትባል ያው አመሮዋን ስታ ማለት ነው ያው በእኛ እንግዲህ አገላለጽ ማበድ ማለት ነው እነሱን ሁሉ በቃ እነሱም ያደርጉትን ስለሚያውቁት እብድ ይሆኑ መነኩሴ ይሆኑ ቄስ ይሆኑ ስለሆነ ሀገር ያጠፉ ያሉት የኛን ጤና ያለላቸው ሁሉ እንደዚህ ያደረጉ ነው አሰቃዩ ወዲያው ግን አሏሉም አላደሩም በአካባቢው ጸጥታ ኃይልና በአካባቢው ወጣ ጥንክርና እና በ54ኛ ክፍለ ጦር ጥንክርና ወዲያው ነው ወጣ ያደረጉት ዋና አስተዳዳሪያችን እንዳለው ገበሬን አንነካም ንጹሃን ገበሬን አርሶ አደርን አንነካም ምንሻና የብልጽግና ፓርቲን አመራረን ነው ይያሉ ያወዝኑ ነበር ያው እኛ ግን ተንኮላቸው መቼም አንዳንድ መቼም በውስጥ በአገራችን አንዳንድ መቼም ገበሬ አርሶ አደር መቼም ይኖራል ያው የሚሸወደው እንጂ ግን ተንኮላቸው አድማ መሆንና ተንኮል ውሸት መሆኑ ግን አግንባራቸው ይነበብ ነበር 14 ሰዎች ንጹሃን ሞተዋል 20 አመት የሆናትም ልጅ ሞተቻለች 25 አመት 35 አመት በቃ ከፍተኛ 76 አመት ሴቷ ሆነ ያቺ ባልቴት ያልኩ 72 አመቷ እንግዲህ ለሴት 72 በእኛ ሀገር እንደ ግሩት ውስጥ ያው ብዙ እድሜ ነው እንደ ተንገላተው ስለሆነ እንትን የሚውት ማለት ነው የደከመች ባልቴት ናት ነው አድና ጌታውን ትባላለች የተቀሰፈችው ማለት ነው እና እንዴቱ ደግሞ የካህን ሚስት ናት 25 አመት ይሆናታል ወባዴ ውነቴ ትባላለች ሷንም እዚያቸው እዚው ቤተክርስቲያን እንደዚህ ቆርባ የካህን ሚስት ናት ሷንም ስትመለስ ነው የተመታቸው እና አሁን ለምሳሌ ያክል ነጊዜው ነብርሃን ይመር ነጊዜው አይሉ ነደሴው ወዳይ እነዚህ አሁን የ25 የ26 አመት ናቸው የኔ ነው እንድም ጨምሮ ማለት አሉ ቀኝን ቢመታ ግራን ስተው ግራን ቢመታ ቀኝን ስተው ነው ልክ ነው ትክክል ነው አሁን እኛ በግፍ ያካባቢን ሰው እናሰቃየዋለን ጠላን ጠጥተን ሰክረንም ጭምር ምንም አይነት እንደው ያለ በደልም የሚያሰቃዩአሉ ሰውን ማለት ነው ይሄ ግን ሃይማኖትን ብሔርን ዘርን ተኮር አድርጎ ይመጣ ልክ ጽዋን አባቶች እኮ እና አቡነ ጴጥሮስ ያደረጉት ታሪክ ከባድ ነው የፍቶኞቹ እኮ አባቶቻችን ነበላይ ዘለቀ ሃይማኖት የለላቸው ነው አይደል ማገራቸውን ከጣላያን ወረራ ያዳኗት ማለት ነው ይሄ ቤተክርስቲያን ተመታች እዚህ በላይ ምን ሆነው ይለም ሃይማኖት ነክ ነው መነኩሴ የተገደለ ቄስ ተገደለ የቄስ ሚስት ተደፈረ እዚህ በላይ ምን እንሆናለን እንደውም እነዚህን ሰይጣናዊ ተልኮ ያላቸውን እነ እኮ ጌታ ዚህ ነው ኢየሱስ ተሰለም የሰቀሉት እኮ እነ አይሁድ ተብሎ የሚጠሩት እኮ ሰው ናቸው ይሁዳ እኮ 80 አዱ መጻፍ የጨረሰ ነው ጌታ ለ30 ብር የሸጠው ማለት አሬዎስ እኮ ሰው ነው ወልድ ፍጡር ብሎ እግዚአብሔር ወልድን ይካደው ማለት ነው ኋላ ለውሻ ፈርሶ እስከንተም ብሎ ያው ተንቦሃም ትባል በቅላሁን ዛሬ የተለያየ ነገር ጠባሳ ነገር እንትን ያለብን ማለት እና ስለዚህ አሁን ይሄ በሃይማኖት በዘር በብሔር የመጣ ነው በሀገር ደረጃ ነው የሃይማኖት ጉዳይ ነው ቤተክርስቲያን ተመታች እነ በቅሎ አግት ፈለገ ህይወት መድኃኔ ዓለም ጨጮ መድኃኔ ዓለም እኮ ተመተዋል ቤተክርስቲያናቸው በአለም ታሪካቸው በካቴድራል የሚታወቁት ጭምር ማለት ነው እነ ቅዱስ ላሊበላ ማገልገያ ያጠፍቶ እኮ ነው ቤተክርስቲያን ራሱ በመለኮቱ አስወጥቶ በቀደም ደን እኛም ጭምር አከበር ነው እንጂ ማለት ነው እና የመጡት በሃይማኖት ነው ስጥ የሚለው ሰው ለሆነና ሰው ለሆነ ትትል ነው በቃ ያማ ግድ ነው መታይልም ደብድባይልም መጻፋችን ማለት ግን ይሄ በሃይማኖት የመጣ ነው ስለዚህ ግራይን ከመጣኝ ቀኝን አልሰጥም አልሰጥም ጋራን እስከሚመታኝስ ምን ተጠብቃለሁ ይሄ ሰይጣን ግራይን ሲመታይ ቀኝን አልሰጥም ከስሩ መስጠት ቀርቶ ሀፊቴ እንዲቆም አልፈልግም ይሄ ሰይጣን አንተ እንዲቀርበኛል ዘር አጥፊ ነው የነበረበት እንድቻርኩ ተመልክቶ እንድቻርኩ ያጠመደው እንድቻርኩ ነው እንድቻርኩ አዲያችን ማዶ ጎራ ወታደሩ ካለበት እንድቻርኩ እንድች ብሎ እንዲህ ብሎ ነው ተምዝግዝጎ እዷ ላ
አንግሪ በዚያው ቀን መስከረም 30 እንግዲህ ስንደክምበት የኖርነው በሙሉ መይማኑ አንደኛ እንግዲህ የተመጣው ቃልቱ ይሄ ነው ሁለተኛ አልፎ ይሄው ታችን ነው የተመጣው ሶስተኛ ይሄው ከዚያ ዘመን እኔ ፍላጭ የሚሉት ምንድነው እንጂ አይ ውስጥ እኮ ያለው ሰው ሙቷል አንድ እንጂ አዎ አዎ ይሄን ተመልከት እንዲህ አርገው ማለት ነው ትሪያ በዲሽ ቃናስ መከራ ታይቶ ዩኒቨርሲቲያን ሳሰራኒ በሴፍትኔት ማለት ሙስሊሞቹ ራሱ ተሸክሙ እዚያ በኋላም ስናስደብር ሙስሊሞቹ ተጠርተው ፍየል ራሱን ያስችለን አንድ ፍየል ሰጠን የራሳቸውን ድስት የራሳቸውን ቢሉ አመጣው ነው ሲከበርም ሲደብር የተጠሩት ማለት ለምን እንደሆነ ፍይት ከለፋቱ አብሮ ስለላፉ ማለት ነው እና ይሄን ሁሉ ለፍተን ሰርተን ገና ሳንጠግበው መተው እነሱ ሊያርጉ ግን እግዚአብሔር ተመሰገነ እንኳን አንደኛውን አልፈረሰብን ይሄን እንግዲህ ገረይ ድርጅትም ካገኘነ በጣም ጉዳት ደርሶበት አሁን ቤተክርስቲያናችን ምናደርገው አካባቢው ደግሞ ያው እንዳልኩ አዋጥቶ እንኳን ቆርቆሮውን እንዳይቀይር መሆኑን አልሰተረም አስተዋጽኦ ለመከፈል የተቸገረ ህዝብ ነው አሁን ስላልሰተረ ዝም ብሎ ጤፉ ማሽለው ምስሩ ቦለቄው ሳይታጨድ ሳይወቃ ስለሆነ ያለው ማለት ነው አሁን አጥቷል ህዙ በርግጠኝነት አጥቷል እንግዲህ አንዳንድ የሚደረጉ ነገር ካለችም ለወርዳዊ ተክነት ማሳውቀና እንግዲህ አሁንም ደሞ ኮሚቴ አዋቅረን መላክም ይተበቅብናል እናላት በመንግስት በኩልም የሚደግፍ ካለ እንግዲህ ከቤተክርስቲያን ከመነት ቦታ በላይ የሚሆን ነገር የለም በመንግስት የሚደረግ የሚደግፍ ካለ ዲያስፖራውም እነኚህን አይነቶች ይረዳል እየተባለም ስለሆነ በእነዚህ በኩል እርዳታ ይደረግልና ያው በቅዱስ ዮሐንስም ጠይቃለ የደብሩ ማስተዳዳሪ እኔ ነኝ ስለ ቤተ ክርስቲያኑም በየለቱ አህዶ እየጎበኝ የቤተ ክርስቲያኒቱ ሐላፊም እሱ ነው የህዝቡም የገበሬውም ሐላፊ እሱ ነው ቤተ ክርስቲያኒቱንን ከማታውም ከሌሊቱም እያለ እየጎበኝ ነው እንትን ያለልና መቼም እና መሰግነው አስተዳዳሪያችን ለኢትዮጵያ ለሀገራችን ለሁሉም
መርሁኖ አባቶቻችንና አብርሃም የሚመሰገኑት እንግዲያ በመቀበል ነው ቤቱም የተባረከ ያድርግልን ኢትዮጵያን ይጠብቅልን ተጋፍቶ የመጣውን ወዲያ አስወግድልን መቼም አሁን ዛሬም ጥሩ ነው በጥሩ አስወግዱልን ለመጨረሻው ያድርግልን በእውነቱ ዛሬ ሁሉ በሐሳብ ይሆኑ በጎረቤት ሀገር ያሉ አሉ ያን ሁሉ ያስወግድልን የተመረቀውን እግዚአብሔር ይቀበልልን አሜን አቡነ ዘበሰማያት አሜን አቡነ ዘበሰማያት ቅዱስ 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 ፈቃድ ከበከበ ሰማያት ሰማያት ቅዱስ ፈቃድ ከበከበ ቅዱስ ገብርኤል ኢየሱስ ክርስቶስ ከመከረና ደግሞ በማልቶ በሌሊት ባይምሮ ወበያይምሮ የተሰራ መሰረት ያተን ይያርቶ ተባረክ አንተ ምን ሁሉ በእግርህ መተህ በእግርህ መተህ እንደው ሰው ማለት ይሄ ነው በቃ አልቅሷችንም ድረስከን ማለት ነው ምን ዋታውቀን ዋናውቀህ አሁን እና መተህ ጥሩ ነገር ነው ያድርከው በበርዚ በራ ሀገር መተህ ይሄን ሁሉ በእግርህ መተህ ከልቅ ከሞቱት ከልቅሷችን ድረስ ባለነው ደግሞ በሰራ ነው ኡነትም ደፈርጌ የወንድ ሀገር የጀግና ሀገር ናት የሚለውን ባይነ እንግዲህ ማየት ነው ዋናው ነገር ያላዩት ነገር ሊያረካ አይችልም ቤተክርስቲያናችንን ቅዱስ ዮሪስን ጎብኝተህ የተጎዳውን ማይተህ ህደሃን እንግዲህ ቅዱስ ዮሪስ በርክበትም ይከተልህ የሆነው መሆን ያለበት የሞቱትም ቋቢያቸው ይጠብቅ ያለነውም ደግሞ እግዚአብሔር ደግሞ እንግዲህ በጸሎትም አባቶች ያስተውሳሉ መጻፍ ሰምህንም ተነግረንና በጸሎትም እናስተውሳለን ወልደ ጊዮርጊስ ይያልነ ይቀቦ ይያልነና እንተነላለን እንጸልያለን እና እግዚአብሔር በሰላም ደግሞ ምትገባልንም ያድርግልን እንግዲህ እነዚህ አባቶች ይሄ ቤተክርስቲያን ከደብረ ሲና ደፈርጀ ማርያም ቅድም መስከረናን እዚህ አስተው በመርጌትነት 50 አመት 40 አመት በላይ ያገለገሉ ያሉ የቅዳሴ መምህሮች አሉ እነሱ እንግዲህ ያው እኛ ደሞስ አለመጥቀም ቢኖርም እንደ ሀገራችን ያው ለሃይማኖታቸው ይታገሉ እንደውም ይሄ ቤተክርስቲያን ደግሞ ሲመሰረት ደግሞ 2003 ቅድም እንዳልነው የሰውዬ ናቸው ህዝቡን ያስፈረሙ ህዝቡን በወዳድነት አንተም ብለው እስከ ወረዳ እስከ ዞን ድረስ ሄደው ያስመሰረቱ በሊቀመንበርነት እስከ 2011 አገልግለው የዋለ ለለን የሚያስረከቡ ይሄን ቤተክርስቲያን ህንጻውን የሚያሰሩ በፊትም ያ እስላሙን ክርስቲያኑን በሴፍቲኔስ እንትስል ሰቸው ሊቀመንበር ነበሩ የሰበካው ጉባኤው ማለት ነው እኔ የቀበሌው ሊቀመንበር ነበር አሁን 2011 ለኛም ያስረከቡ ክቡር አባት ናቸው አሁንም የተገኙት ሌሎችም ብዙ አባቶች አሉ ያገልጋይ ችግር የለም የደሞስ ችግር ነው እንጂ ያለው እዚህ ቦታ ላይ እና እግዚአብሔር አንተን ቅዱስ ጊዮርጊስ ይጠብቅልን ያገራችንም የደፈርጌ አምላክ ይጠብቅ በሰላም ያግባልን እንግዲህ እዚህ መኪና የማይገባበት ሀገር በግር መተ ነው የነሉ ፈቃዳችን የሞላው እግዚአብሔር ይጠብቅልን ለማለት ፈልጌ ነው የኢትዮጵያ አምላክ እግዚአብሔር ስልጣንህንም ደሞ እግዚአብሔር ጥሩ ዘመን ጥሩ ወራ ጥሩ ኑሮ ምምትሮ ያድርግ ጤናህንም እድሜህንም ዘለቅ ያድርግልን።